ውስን በወረቀት የተተመውን ወይስ የሞባይል መተግበሪያውን ሊጠቀም ይገባዋል? ባልደረባችን ኦቦሌሳ ዱላ ከባለሙያዎች ጋር ያደረገውን ቆይታ እንደሚከተለው አዘጋጅተነዋል። መረጃዎች እንደሚያሳዩት ባለፉት 10 ዓመታት ብቻ የእንግሊዘኛው ዩ ቨርዥን የተሰኘው መጽሐፍ ቅዱስ የሞባይል መተግበሪያ 300 ሚሊዮን በሚበልጡ ሞባይሎች ላይ ተጭኖ አገልግሎት እየሰጠ ነው። በወረቀት ህትመት የሚታተመው መጽሐፍ ቅዱስ ደግሞ ወደ 3.9 ቢሊዮን ኮፒዎች ታትሟል ተብሎም ይታመናል። ታዲያ አሁን እየሄድንበት ካለነው የመረጃ ዘመን ጋር ተያይዞ ሰዎች በአሁኑ ወቅት የትኛው መጽሐፍ ቅዱስ ቢጠቀሙት ይሻላል የሚለውን ባለሙያዎች ተከታዩ ምላሽ ሰጥተውናል። እኔ ሂስቶሪካል ቡክ ነው ዲቫይን መለኮታዊ መልእክት እንዳለው ታሪካዊ መጽሐፍ ነው ስለምል ማመሳከሪያ ያፈልጋለሁ። መጽሐፍ ጄኔሲስ እንዴት ዘፍጥረት እንዴት ተጻፈ እንዴት ነበረ እንደዚህ የሙሴ ሁኔታ ምናምን ይሉት ነገሮች ተጨማሪ ነገሮች ያላቸውን ነገሮች ሃርድ ኮፒ ፈልጌ አነባለሁ። እዚህ ጊዜ ታሪካዊ መጽሐፍም ስለሆነ ማለት ነው ከዛኛው ይልቅ ምናልባትም ያኛው ጀነሬሽን ስለሚጎትተኝ ይሆናል ሃርድ ኮፒ ላይ አተኩራለሁ። አሰምራለሁ፣ ሳጠና ኖቲዝ አለው እንደዚህ እንደዚህ ስለማረግ በኔ ደረጃ ማለት ነው ሁሉም ሰው እንደዚህ መሆን አለበት ሳይሆን እንደዚህ ስለማረግ ሃርድ ኮፒውን መርጣለሁ። አሁን ዲጂታሊጂ እየሰፋ ነው የመጣው፣ ቴክኖሎጂ እየረቀቀ ነው የመጣው። አሁንም በአንደኛው ክፍለ ዘመን ቅድም እንዳልከው የዩቲዩብ የዩ ቨርዥን መጽሐፍ ቅዱስ በ10 አመት ውስጥ ከ300 ሚሊዮን ኢንስታል ሆኗል። ልክ እንደዚሁ በእኛም ሀገር በእኛም ኮንቴክስት ይህንን ቤተክርስቲያን መድፈር ከቻለች ይህን ደግሞ ከገባንበት የእግዚአብሔር ቃል ለሁሉ ሰው ይደርሳል። 51 ሚሊዮን ህዝብ የሞባይል ስልክ ተጠቃሚ ከሆነ ከዛ 15 ሚሊዮን ደግሞ ኢንተርኔትን የሚያገኝ ከሆነ መጽሐፍ ቅዱስ ወንጌል ሊደርስበት የሚችለው አክሰስ እያፈጠን ነው ያለው። ሃርድ ኮፒ መጽሐፍ ቅዱስ ነው ያለኝ፣ በደንብ ማነበው ሃርድ ኮፒ ነው። ሶፍት ኮፒን በጣም እጠቀማለሁ፣ ምክንያቱም ብዙ ቅድም እንደተባለው ብዙ ማጣቀሻ መጽሐፍቶች አሉት። ደግሞ በአንድ ጊዜ ብዙ አይነት መጽሐፍ ቅዱስ አገኝበታለሁ። ብዙ አይነት በብዙ መንገድ የተተረጉ መጽሐፍቶች አሉ። ስለዚህ እነሱን ሪፈር አድርግበታለሁ። ስለዚህ ጥሩ ነው። ነገር ግን ይላሉ ባለሙያዎቹ፣ በአጠቃቀም ላይ ሁለቱም የራሳቸው መልካም ጎን እንዳላቸው ሁሉ የራሳቸው የጎንዮሽ ጉዳት አላቸው ይላሉ። ሃርድ ኮፒው ሚረዳ ምንድን ነው? ፐብሊሸሮችን እናውቃቸዋለን። ኢኤስቪ ሲባል እንግሊሽ ስታንዳርድ ቨርሽን ከሌ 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 ያሉበት የሆነ ድርጅት ነው። ዊትረስ ዘም እናምናቸዋለን እንላለን። ሃርድ ኮፒው በራሱ እንዲያነብ ይረዳል። ምናልባት ኢዚ ነው እንትኑ። ሁላችንም መጽሐፍ ቅዱስ በታብም አለን በሞባይልም አለን። ገለጥ ገለጥ ነው የምናደርገው። ብዙ እንዲህ እንትን ክሪቲካል የሆነ ቢቲ ኦንላይን ምናምን የምታነብበት እንትን እኔ ይከብደኛል። የቴክኖሎጂ ጥቅም ኢዚ አክሴሲቢሊቲ ነው። ቶሎ ሰው ሁሉ እጅ ይገኛል በአንድ ጊዜ እና ስለዚህ በአንድ ጊዜ ቶሎ ሁሉም ሰው እጅ ስለሚገኝ በአንድ ጊዜ ሁሉም ሰው እጅ መጽሐፍ ቅዱስ እንዲገባ ከፈለግን አንዱ ጥሩና ትልቁ መንገድ ቴክኖሎጂውን መጠቀም ያ ነው የመጀመሪያው ነገር። ስለዚህ ኢዚ አክሴሲቢሊቲውን ወይም ደግሞ ተደራሽነታችንን ወይም ደግሞ የመጽሐፍ ቅዱስ ሁሉም ቦታ እንዲገባ የምንፈልግ ከሆነ ቴክኖሎጂውን መድፈር አለብን፣ ቴክኖሎጂውን መጠቀም አለብን። ብዙ አይነት አፖች ያስፈልጉናል፣ መጽሐፍ ቅዱስ አፖች ያስፈልጉናል። ስለዚህ ያ መሰረታዊ ነገር እንደሆነ አስባለሁ። ከዚያ በተጨማሪ ደግሞ የምናገኘው ሰውም ለየት ያለ ነው። የሰው ማንነት ይለያያል። አሁን ሃርድ ኮፒው መጽሐፍ ቅዱስ አቢት ማርጂናላይዝድ፣ አሁን የሆነ ቦታ የሆነ ሰው ጋር ነው የምታገኝ፣ ይታወቃል። ማን መጽሐፍ ቅዱስ ይይዛል፣ ምን አይነት ሰው መጽሐፍ ቅዱስ ይይዛል፣ ይታወቃል። ሃርድ ኮፒው ማን ነው መጽሐፍ ቅዱስ መንገድ ላይ ደፍሮ ሊይዝ የሚችለው? መጽሐፍ ቅዱስ የያዘውን ሰው አይተን ማንነቱን መገመት እንችላለን፣ ህይወቱን ሁላ ምናልባት መገመት እንችላለን። አሁን የሶፍት ኮፒው ግን ይለያያል። የማይገባበት ቦታ የለም። እና ሁሉን ሰው ምናልባት ወንጌል ያልሰማውንም ሰው መድረስ ከፈለግን ምናልባት መጽሐፍ ቅዱስ ቅድም እንዳልከው የማይነበብባቸው አካባቢዎች እንኳን መድረስ ከፈለግን መድፈር ያለብን ነገር ወይም ደግሞ መሰራት ያለብን ነገር መጽሐፍ ቅዱስ አፖች ያስፈልጋል። ያለ ትልቅ ሌላ ቻሌንጅም እንዳለ አስባለሁ። እሱ ምንድን ነው? የኮንሰንትሬሽን የሚባለው ነገር ነው። ዲጂታል ኤጅ በራሱ መልቲታስኪንግን ነው በአንድ ጊዜ ያመጣው፣ ሁሉም ሞባይል ሁሉ ነገር እና ለአንድ ነገር አይደለም የተሰራው። ማለት ሞባይል ለአንድ ነገር ብቻ አይደለም የተሰራው፣ ኮምፒውተር ለአንድ ነገር ብቻ አይደለም የተሰራው። ስለዚህ አላማቸው ብዙ ብዙ ስለሆነ ሰዎች መጽሐፍ ቅዱስን እንኳን ለማንበብ ቢሉ ብዙ ብዙ ነገር የያዙ ነገሮች ውስጥ ነው ያሉት በአንድ ጊዜ እና ብዙ ሀሳብ የሚሰርቁ ነገሮች አሉ ቅድም እንደተባለው ማለት እና እሱም አንዱ ትልቅ ቻሌንጅ እንደሆነ አስባለሁ።
እነዚህንም የጎንዮሽ ችግሮች ለመቅረፍ መወሰድ ያለባቸውን ጥንቃቄዎች እንደሚከተለው ተናግረዋል። የሚጠቀሙበትን አፕ ከሆነ ሞባይል አፕ ከሆነ የኮምፒውተር አፕ ከሆነ አምራች ድርጅቱን ማይት ይፈልጋል። ማን ያሳተመው? ኢንተርናሽናል ባይብል ሶሳይቲ ነው? ቢብሊካ ኢትዮጵያ ነው? ወይስ ኢትዮጵያ መጽሐፍ ቅዱስ ማህበር ነው? እነዚህ ማን ናቸው ያሳተሙት የሚለውን ነገር ማየት በጣም ተገቢ ነው። ምናልባት አጠራጣሪ የሚሏቸው ቶፒክ መጽሐፍ ቅዱስ ክፍሎች ሊኖሩ ይችላሉ። ሰዎች አንቦት ይሄ ነገር እንዴት ነው? ከዚህ በፊት ሳናቦ እንደዚህ አልነበረም የሚሉት ነገር ሊኖር ይችላል ምናልባትና ይሄንን ማመሳከር ያስፈልጋል። የወንጌሉን ተደራሽነት ለመጨመር የሀገራችን አብያተ ክርስቲያናትም ቢሆኑ ቴክኖሎጂን ይበልጥ መጠቀም እንዳለባቸው ይመክራሉ። ወጣቱን ትውልድ መድረስ ካለብን በወንጌል ቀጣዩን ትውልድ ማግኘት ካለብን አንድ ሴሚናር ላይ አንድ የውጪ ሰው ዶክተር ስቲቭ የሚባሉ ሰው ሲናገሩት እዛ ላይ አሜሪካ እንዲህ ብላለች አሉ። አቀንቅራን ያለች ሁሉም ሰው ሲቴዱ ስልኩ ላይ አቀርቅሮ ነው። ካፌ ውስጥም ስልኩ ላይ አቀርቅሮ ነው ሁሉም። እና አሜሪካ አቀርቅራለች። ልክ እንደዚሁ ያቀረቀረ በስልኩ ላይ ያቀረቀረ በኮምፒውተሩ ላይ ያቀረቀረ በታብሌቱ ላይ ያቀረቀረ ትውልድ ነው ያለን አሁን እያገኘን ያለ። ስለዚህ ያን ትውልድ መድረስ የምንችለው እኛም ብናቀረቅር ነው ማለት ነው።